ተማሪዎች ያለፈው ቪዲዮአችን ላይ ስለ ኮንኬቭ እና ኮንቬክስ ኳድሪላተራሎች አይተን ነበር። እንግዲህ በፊት እንዳየነው ኮንኬቭ ወይም ኬቭ ወይም እዚህ ጋር በደንብ እንዲያዝላችሁ ኬቭ የምትለው ቃል እዚችኛዋ ማለት ነው። ኬቭ የምትለው ቃል ወደ አማርኛ ስትተረጎም ዋሻ ማለት ናት። እና እዚህ ጋር ልክ እንደ ዋሻ ጎድጎድ ያሉ ቅርጾች በተለይ ደግሞ ኳድሪላተራሎች ኮንኬቭ ይባላሉ። እና በጂኦሜትሪ አጠራር ወይም በጂኦሜትሪ ትንተና ደግሞ ከአንግሎቻቸው መካከል ከነዚህ ከአራቱ አንግሎች መካከል አንድ አንግል፣ ሁለት አንግል፣ ሶስት አንግል፣ አራተኛው ወይ አንደኛው አንግል ማለት ነው ከአራቱ አንዱ አንግል ከ180 ዲግሪ በላይ ሲሆን ይሄ ኮንኬቭ ይባላል ብለን ነበረ። ኮንቬክስ ደግሞ ሁሉም አንግሎች ከ180 ዲግሪ በታች ሲሆኑ ኮንቬክስ ብለን እንጠራቸዋለን ብለን ነበረ። ከዛ ደግሞ ትራፒዚየም ከኮንቬክስ ኳድሪላተራሎች አንዱ መሆኑን አይተን ነበረ እና ሁለት ቲዩ ወይም ፓራለል የሆኑ ጎኖች እንዳላቸው አይተን ነበረ። አሁን ደግሞ የዚህ ቪዲዮ ዋና ዓላማ ስለ ፓራለሎግራም መማር ነው። ፓራለሎግራም ምንድን ነው? በደፈናው ሁለት ጥንድ ቲዩ ጎኖች ወይም ደግሞ በእንግሊዘኛ two pairs of parallel sides ያሉት ቅርጽ በተለይ ደግሞ ኳድሪላተራል ነው ማለትም ባለ አራት ጎን እንደገና ደግሞ ባለ ሁለት ጥንድ ቲዩ ጎኖች ያሉት ኳድሪላተራል ነው ማለት ነው። ምን ፓራለሎግራም ዙሪያ ጥምጥም ሆነ አይደል? ያው ዛሬ እንዴት እንደሆነ አላውቅም፣ ትንሽ የመናገር አቅም ይቀንሷል። ለማንኛውም እንግዲህ ሁለቱ ጥንድ ቲዩ ጎኖች የትኞቹ ናቸው? ኤ ቢ እና ቢ ሲ አያችኋቸው? እነዚህ ቲዩ ወይም ፓራለል ናቸው። ፓራለል በፊት እንዳየነው ምን ማለት ነው? ሁለት መስመሮች ከቅርጹ ውጪ እነዚህን መስመሮች ብንቀጥላቸው መቼም ቢሆን የማይገናኙ ማለት ነው። ከዛ ደግሞ ኤ ቢ እና ሲ ዲ የተባሉት ጎኖች ወይም ሳይድስ ደግሞ እነሱ ሁለቱ ደግሞ ፓራለል ወይም ቲዩ ናቸው። እና ይሄንን ሐሳብ በጂኦሜትሪ አጠራር ብንጽፈው ይሄ እዚች ጋር ያያችሁ ትንሽ ይሄ መስመር እቺ ማለት ሳይድ ወይም ጎን ማለት ናት። ስለዚህ ይሄ ምንድነው የሚባለው? ጎን ኤቢ ወይም ሳይድ ኤቢ። የትኛው ነው ሳይድ ኤቢ? ኤ ሳይድ ኤቢ ይሄኛው ነው። ከዛ እዚች ጋር 11 ቁጥር ምትመስላለች አይደለ? እቺ ማለት ፓራለል ማለት ናት፣ ቲዩ ማለት ናት። ስለዚህ ጎን ኤቢ ወይም ሳይድ ኤቢ is parallel to ወይም ቲዩ ነው። ከማ ጋር? ከጎን ሲዲ ወይም ሳይድ ሲዲ ጋር። ሳይድ ሲዲ። ስለዚህ ሳይድ ኤቢ እና ሳይድ ሲዲ ከምለው ሳይድ ዲሲ ብለው ይሻል ነበረ። ሳይድ ዲሲ። ለምንድን ነው ዲሲ ያልኩት? ያኛውን ከላይ ወደ ታች ስለሰየምኩት። ያው በሂሳብ ብዙ ጊዜ ስታይላችን ወይም አደራረጋችን አንድ አይነት መሆን አለበት። ስለዚህ ዲሲ ልበለው። ያው አንድ አይነት ጎን ነው ይሄን። ስለዚህ ጎን ነው እያወራሁ ያለሁት፣ ግን ይሄኛውን ከዚህ ወደዚህ ስለሰየምኩት ይሄኛውንም ከዚህ ወደዚህ ልሰይመው ብዬ ነው። ስለዚህ አያችሁ፣ እንደዚህ በጂኦሜትሪ አጠራር ጎን ኤቢ ከጎን ዲሲ ጋር ቲዩ ነው፣ ወይም ደግሞ በእንግሊዘኛ ሳይድ ኤቢ is parallel to side DC. AB DC. ከዛ ደግሞ side AD, side AD ይሄኛው ነው አይደለ? ወይም ደግሞ AD የተባለው ጎን ከምን ጋር ነው ቲዩ የሆነው? ከBC ጋር፣ ከBC ጋር። ስለዚህ እቺኛው ሁለት መስመር ምንድነው ወይም 11 ቁጥር ምትመስለዋ ምንድነው የምትነግረን? እነዚህ ሁለት ጎኖች ቲዩ ወይም ፓራለል መሆናቸው ነው። መቼም እንደማይገናኙ ነው የምትነግረን ማለት ነው። በነገራችን ላይ ደግሞ ቅድም እንዳልኩት ይሄኛው ልክ ኤዲ ተብሎ እዚች ጋ ትንሽ መስመር የተደረገችው ይሄ ጎን ወይም ሳይድ ማለት ነው። በነገራችን ላይ ደግሞ አሁን እንደገና እየከለስኩላችሁ ነው። ይሄኛው የዚህኛው አንግል ልኬት 80 ዲግሪ ቢሆን ምን ብለን በጂኦሜትሪ አጻጻፍ ምን ብለን መጻፍ እንችላለን? ይሄ እንግዲህ ኤም ይደረግና ኤም ማለት ምንድናት? እንደ ሜዥር ወይም ልኬት እንደማለት ነው።
በቅንፍ ውስጥ እቺ አንግል የምትለው ምልክት አላች አይደለ? አንግል ቢ እኩል ይሆናል 80 ዲግሪ። ይሄ እንግዲህ በጂኦሜትሪ በሂሳባዊ አጠራር ይሄ እንደ አረፍተ ነገር ነው የሚነግረን። ይሄ ምንድነው የሚለው? የአንግል ቢ ቢ የተባለችው አንግል ልኬት ወይም ሜዠርመንት 80 ዲግሪ ነው። አሁን ስዕላችን ላይ ስናያት እቺ ቢ አንግል ቢ እቺኛዋ ናት አይደለም? ለምን? የምትሰየመዋ በቨርቴክሷ ወይም በመነሻዋ ነው፣ እቺኛዋ ነጥብ ማለት ነው። እና የዚች አንግል ልኬት 80 ዲግሪ ነው ነው የሚለን ይህ ሂሳባዊ አጠራር። ተማሪዎች አንድ የረሳሁት ነገር አለ። እንግዲህ እቺ የቢ አንግል 80 ናት ስንል በዚች አጠራር እንጽፋለን ብዬ ነበረ። ከዛ በፊት ደግሞ ኤዲ እና ቢሲ ፓራለል ናቸው የሚል እዚህ ጋር ምልክት አድርጌ ነበረ አይደለ? ሌላ ደግሞ ስለነዚህ ሌላ የምንለው ነገር ይኖራል፣ ስለ ፓራለሎግራም ማለት ነው። ፓራለሎግራም ላይ እዚህ ጋር ምን እየተፈጠረ ነው? እዚህ ጋር ላዞር ብዬ እኮ ነው፣ እዚህ ጋር የጻፍኩት ነገር እንድታዩልኝ ብዬ እኮ ነው። ይሄንን አንዳንዴ እንብለኛል። እሺ the two pairs are congruent እነዚህ ቲዩ ፓራሌል ሳይድ ያልናቸው ወይም ደግሞ ሁለት ጥንድ ቲዩ ጎኖች ያልናቸው እነዚህ ጎኖች እኩል ናቸው። እነማን ናቸው እኩል የሆኑት? እዚህ ጋር እንደዚህ ብዬ ባሳየው AD እና BC ቲዩ ናቸው ብለን እዚህ ጋር ጽፈናል አይደለ? ቲዩ ብቻ ሳይሆን እኩልም ናቸው። AD እና BC ቁመት እንትን ርዝመታቸው እኩል ነው። ስለዚህ እንደዚህ ብለን ልንገልጸው እንችላለን። AB እኩል ይሆናል BC። AD ደግሞ ከBC ጋር እኩል ነው። ምን እያልኳችሁ ነው? ይሄ ለምሳሌ 6 ሴንቲሜትር ቢሆን ይሄኛውም የግድ 6 ሴንቲሜትር መሆን አለበት ማለት ነው። ይሄኛው ደግሞ 8 ሴንቲሜትር ቢሆን ይሄኛውም የግድ 8 ሴንቲሜትር መሆን አለበት ማለት ነው። ስለዚህ እኩል ናቸው። ይህ የፓራለሎግራም ጸባይ ነው ማለት ነው። እንግዲህ አሁን ሁለት ጸባዮች አየን። ሁለት ጥንድ ትይዩ ጎኖች እንዳሉት ሁለቱ ጎኖች ደግሞ ሁለት ሁለቱ ማለት እነዚህና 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 እነዚህ እኩል መሆናቸውን አይተናል፣ ያው በዚህ በሂሳባዊ አጠራር መሰረት። እንደገና ደግሞ ሌላ ጸባይ አለው። Opposite angles of a parallelogram are congruent. እንግዲህ አሁን congruent የምትለው ቃል አለች አይደለ? እዚህ ጋር congruent ብዬ ጽፌያለሁ። congruent ማለት እኩል ማለት ነው። ማለትም አንዱ በሌላው ላይ ቢደረብ እኩል ልክክ እንደሚል የሚገልጽ ነው። እንግዲህ በፊት እንደተነጋገርነው AB እና BC congruent ወይም እኩል ናቸው። በጂኦሜትሪ ነው በተለይ ይሄን congruent የሚባል ቃል የምንጠቀመው። Opposite angles of a parallelogram are congruent. ማለትም ፊት ለፊት ያሉ አንግሎች እኩል ናቸው። ፊት ለፊት ያሉት እነማን ናቸው? B እና C ወይ ቀርታ B እና D እኩል ናቸው አይደለ? አያችሁ እዚህ ጋር የB ልኬት እና የD ልኬት እኩል ነው ብያለሁ። አያችሁ ሁለቱም 80 80 ናቸው። ለዛም ነው እኩል መሆናቸውን ለማስተዋወቅ እዚች ጋር አንድ ጭረት እዚህ ጋርም አንድ ጭረት ያደረኩት። ከዛ ደግሞ ሁለት ጭረት አደረኩኝ። ይሄኛው ደግሞ ይሄና ይሄ እኩል መሆናቸውን ለማሳየት ነው። A እና C ደግሞ አያችሁ የA ልኬት እና የC ልኬት እኩል ነው። ይሄም 100 ይሄም 100። ስለዚህ በዚህ ብንጽፈው እንደዚህ ማድረግ እንችላለን። ይሄ 80 ዲግሪ ነው፣ ይሄ ደግሞ 100 ዲግሪ ነው። እንደገና ሌላ የፓራሌሎግራም ጸባይ ደግሞ አሁን እናያለን። ምን ይለናል ይሄ? consecutive angles add up to 180 degrees ይለናል። ወይም በአማርኛ ተከታታይ አንግሎች ሲደመሩ 180 ዲግሪ ይሆናሉ። ተከታታይ የምንላቸው ለምሳሌ B እና A እዚህ አጠገብ ላጠገብ ወይም ተከታታይ የሆኑት ማለት ነው። B እና A ቢደመሩ 180 ይሆናሉ። ለምሳሌ የዚህን የቢን ልኬት እና የኤን ልኬት ብንደምረው ስንት ይሆናል? 180 ይሆናል አይደለ? ለምንድነው 180 ያለው? ቢ የምትባለው አንግል 80 ነው ልኬቷ 80 ዲግሪ፣ ኤ ደግሞ 100 ዲግሪ። ስለዚህ 80 እና 100 ሲደመር 180 ዲግሪ ይሆናል ማለት ነው። በነገራችን ላይ consecutive የምትባለው ቃል
consecutive ተከታታይ እንደማለት ነው። አጠገብና አጠገብ እንደማለት ነው። ስለዚህ ሌላ ጻባይ ደግሞ አየን ማለት ነው። እነዚህ ፊል ለፊት ያሉት አንግሎች ለምሳሌ አንግል ቢ እና አንግል ዲ እኩል ነው የሚሆኑት። ከዛ ደግሞ አጠገብ ላጠገብ ያሉት ደግሞ ልክ እንደ አንግል ኤ እና አንግል ቢ ደግሞ ቢደመሩ ምንድን ነው የሚሆኑት? 180 ዲግሪ ነው የሚሆኑት። በነገራችን ላይ ሌላም ጸባይ አለው ፓራለሎግራም። ፓራለሎግራም ብቻ ሳይሆን ማንኛውም ኳድሪላተራል። ይህ ጸባይ ምንድን ነው? ሁሉም አንግሎች ቢደመሩ አንድ ላይ 360 ዲግሪ ይሰጡናል። ማለትም የአንግል ኤ ልኬት ሲደመር የአንግል ቢ የአንግል ኤ ቢ ቢን ጻፍኩኝ የአንግል ኤ ይችን ላጥፋትና የአንግል ኤ ልኬት ሲደመር የአንግል ቢ ልኬት ሲደመር የአንግል ሲ ልኬት ሲደመር የአንግል ዲ ልኬት ስንት ይሆናል? 100 ማለት 360 ዲግሪ ይሆናል። ለፓራለሎግራም ብቻ ሳይሆን ለማንኛውም አራት ጎን ያለው ኳድሪላተራል ሁሉም አንግሎች ቢደመሩ 360 ዲግሪ ይመጣሉ። አጠገብ ላጠገብ ያሉት ዲግሪ አንግሎች ደግሞ ሲ ቢደመሩ 180 ዲግሪ ያመጣሉ። ፊት ለፊት ያሉት አንግሎች ደግሞ ልኬታቸው እኩል ነው። ልክ እንደነዚህ እና ልክ እንደነዚህ እቺናቺ እንደማለት ነው። ፓራለሎግራም ሌላ ጸባይም አለው። ይህ ጸባይ ደግሞ ምንድነው? Diagonals bisect each other. When diagonals እርስ በራሳቸው ለሁለት እኩል ቦታዎች ይከፍላሉ። ይሄ አማርኛ እንዴት ነው? ዳያጎናሎች እርስ በራሳቸው ለሁለት እኩል ቦታዎች ይከፈላሉ ብለው ይሻላል አይደል? ምን ማለት ነው ይሄ? ዳያጎናሎች ምንላቸው? እነዚህን መስመሮች ነው። ልክ ፊት ለፊት ያሉትን ነጥቦች ወይም vertices እነዚህን የሚያገናኝ መስመር ነው። ስለዚህ D, B እና A, C ዳያጎናሎች ናቸው። እና ይሄ ዳያጎናል እና ይሄ ዳያጎናል ማለት ነው። ይሄን ዳያጎናልን ለሁለት እኩል ቦታዎች ይቆርጣል። ለዛ ነው እዚህ ጋር ይሄና ይሄ ዚም ጭረት ሁለት ጭረቶች አሉ፣ እዚህ ጋርም ሁለት ጭረቶች አሉ። ይሄ ማለት ይሄን መስመርን ለሁለት እኩል ቦታዎች እንደቆረጠ ነው የሚያስረዳን። እና ዳያጎናሎቹ ራሳቸው እርስ በራሳቸው ባይሴክት ይደራረጋሉ። ባይሴክት ማለት ለሁለት እኩል ቦታዎች መቆረጥ ማለት ነው። ምን ባይሴክት? እንግዲህ አሁን ይሄንን በሂሳባዊ ቃል ብንገልጸው እንግዲህ ኤ እዚህ ጋር ጻፍ በወይን ጸጭ አድርገው ኤ ኢ የሚባለው መስመር እንግዲህ ኢ እቺኛዋ ናት፣ እቺ ነጥብ ናት፣ ሁለቱ ዳያግናሎች የሚገናኙበት ማለት ነው። ኤ ኢ እና ኢ ሲ የተባሉት መስመሮች እኩል ናቸው። ማለትም ኤ ኢ እና ኢ ሲ እኩል ናቸው። ለምንድን ነው እኩል የሆኑት? ከበቢ ዲ በተባለው ዳያጎናል ለሁለት ስለሚከፈሉ ነው። ስለዚህ ማለት እርስ በራሳቸው ሲገናኙ እነዚህ ዳያጎናሎች ራሳቸውን ለሁለት እኩል ቦታ ይከፍላሉ። አሁን ደግሞ ይሄንን የዚህን ዳያጎናል ጸባይ ተናል ለሁለት ሲከፈል የዚህ ዳያጎናል ጸባይ ደግሞ ለሁለት ሲከፈል ምንድነው የሚሰጠን? ቢ ኢ የተባለው መስመርና ኢ ዲ የተባለው መስመር እኩል ናቸው። ለምን? በኤ ሲ የተባለው ዳያጎናል ቢ ዲ የተባለው ዳያጎናል ሲከፈል ለሁለት እኩል ቦታዎች ማለትም ለቢኢ እና ለቢዲ የተባሉ ቦታዎች ይከፈላል ማለት ነው። እነሱም እኩል ናቸው። ተማሪዎች እንግዲህ
ቅድም ስለ ፓራለሎግራም የተለያዩ ጸባዮች ተማረን ነበረ። አሁን ደግሞ እነሱን የተማርናቸውን ጸባዮች በደንብ እንድንረዳ ይህን ጥያቄ እንስራ። ጥያቄው ምን ይለናል? Find the values of x and y in parallelogram ABCD, then find AE, EC, BE, and BD ይለናል። ABCD በተባለው parallelogram ውስጥ የx-ን እና የy-ን ዋጋ ፈልጉ። እንግዲህ ABCD የተባለው parallelogram የትኛው ነው? ይሄኛው ነው። ለምንድን ነው ABCD የተባለው? ጥጎቹ A, B, C, D ስለሆኑ ABCD parallelogram ተብሎ ተሰይሟል። እና የተፈለገው የx-ን እና የy-ን ዋጋ ፈልጉ ይለናል። የx እና የy ዋጋ እነዚህ ናቸው። x እና y አያችሁ፣ እዚህ ጋር x, y የሚሉት አሉ። እንደገናም ደግሞ እነሱን ፈልገን ስንጨርስ የAE ርዝመት ምንድን ነው? የEC ርዝመት ምንድን ነው? ይሄ ማለት ነው የEC። የBE ርዝመት ምንድን ነው? ይሄ ነው BE። እና የBD ርዝመት ምንድን ነው ይለናል። የBD ይሄ በጠቅላላ ያለው ዳያጎናል ማለት ነው። እና ይህን ጥያቄ ለመስራት መጨረሻ ያልየነውን የፓራለሎግራም ጸባይ መረዳት ይኖርብናል። ዳያጎናሎቹ እርስ በራሳቸው ባይሴክት እንደሚደራረጉ ወይም ለሁለት ቦታ እንደሚቆራረጡ፣ ለሁለት እኩል ቦታ እንደሚቆራረጡ። ስለዚህ ይሄ ዳያጎናል ቀደም እንዳልነው ይሄ ዳያጎናልን ለሁለት እኩል ቦታ ይቆርጠዋል። ስለዚህ ይሄና ይሄ እና ይሄና ይሄ እኩል ናቸው ብለን ነበረ በህጋችን መሰረት። አሁን ጥያቄያችን ላይ አንድ አይነት ነገር ነው የሚያጋጥመን። ይሄ ዳያጎናል ለሁለት ነው የተከፈለው፣ ለዚህ እና ለዚህ። ለሁለት ብቻ ሳይሆን ለሁለት እኩል ቦታዎች ነው የተከፈለው። ይሄና ይሄ ማለትም AE እና EC የተባሉት ርቀቶች እነዚህ እኩል ናቸው። በተለያየ መልኩ AE የሚባለው ራሱ x ሲደመር 1 ነው ዋጋው። ገብቷችኋል አይደል? AE ማለት x ሲደመር 1 ነው። EC ይሄ ማለት ነው። EC ደግሞ y ነው። ራሱ ነው የነገረን። EC y ነው። AE ደግሞ x ሲደመር 1 ነው። እሱ ብቻ ሳይሆን ይሄና ይሄ ለሁለት እኩል ቦታዎች ስለተቆረጡ ይሄና ይሄ ለሁለት እኩል ቦታዎች ስለተቆረጡ እኩል ናቸው። AE እና EC እኩል ናቸው። ገብቷችኋል አይደለም? AE እና AC እኩል ከሆኑ x ሲደመር 1 እና y እኩል ናቸው ማለት ነው። ይሄ ምንድን ነው የሚነግረን? x ሲደመር 1 እና y እኩል ናቸው። እሱ ብቻ ሳይሆን በዚህ በኩል ደግሞ ስንመጣ DE እና EB እኩል ናቸው። DE እና EB እኩል ናቸው። ስለዚህ 3y ሲቀነስ 7 እና 2x እኩል መሆን አለባቸው ለሁለት እኩል ቦታዎች ስለተቆረጠ ያ ዳያጎናል። ስለዚህ ይሄ ምንድነው የሚነግረን? 3y ሲቀነስ 7 እኩል ይሆናል 2x። ከየት ነው ያገኘሁት ይሄንን? ይሄንን ከዚህ ነው ያገኘሁት። ለምን BE 2x ነው? ED 3y ሲቀነስ 7 ነው። እነሱ ደግሞ ዳያጎናሎቹ ለሁለት እኩል ቦታዎች ስለተቆረጡ እነዚህ እኩል ናቸው። ስለዚህ አሁን x ሲደመር 1 እኩል ይሆናል y፣ 3y ሲቀነስ 7 ደግሞ እኩል ይሆናል 2x የሚለውን አገኘን። እና ምንድነው ከዚህ የምንረዳው? ምንድነው ይሄንን ራሱ በባዮ y x ሲደመር 1 ነው አይደለ? ስለዚህ በy ፋንታ x ሲደመር 1 ማድረግ እችላለሁ። ምክንያቱም y ማለት x ሲደመር 1 ነው፣ ከx ሲደመር ጋር እኩል ነው። ስለዚህ ከx ሲደመር 1 ጋር እኩል ነው። ስለዚህ በy ፋንታ እቺን x ሲደመር 1 የምትለዋን ላስገባ።
ገብቷችኋል ወይም እንዲገባችሁ በደንብ በሌላ ቀለም ባደርገው ይሄ x ሲደመር 1 ነው በሰማያዊ ባደርገው ይሄ x ሲደመር 1 ነው እንግዲህ x ሲደመር 1 እና y እኩል ናቸው ስለዚህ በነሱ ፋንታ በy ፋንታ ምን ላደርግ x ሲደመር 1 ላደርግ x ሲደመር 1 ተካሁት ማለት ነው እና ሲቀነስ 7 እኩል ይሆናል 2x ምንድነው እዚህ ጋር የፈጸምኩት በy ፋንታ x ሲደመር 1 እናደረኩ በy ፋንታ x ሲደመር 1 እናገኘው አሁን ልክ እንደማንኛውም variable xን የxን ዋጋ መፈለግ ነው የሚጠበቅብኝ ምክንያቱም ጥያቄው ራሱ የxን ዋጋ እንድፈልግ ነው የተነገረኝ ስለዚህ በመጀመሪያ የxን ዋጋ ልፈልግ በመጀመሪያ በdistributive property ወይም ይሄኛውን ከዚህ ጋር አበዛለሁ ይሄኛውን ከዚህ ጋር አበዛለሁ መሃል ላይ ያለችው ድምር ስለሆነች እነሱን እደምራለሁ ማለትም 3x ሲደመር 3 ጊዜ 1 3 ጊዜ x 3x ነው 3 ጊዜ 1 ደግሞ 3 ነው ሁለቱን እደምራቸዋለሁ ስለዚህ 3x ሲደመር 3 ሲቀነስ 7 እኩል ይሆናል 2x ከዛ አንድ አይነት የሆኑትን ወይም ላይክ ተርሞቹን አንድ ላይ ለማድረግ ሞክራለሁ 3x ን ለጊዜው ልጻፍና 3x ከዛ ፖዚቲቭ 3 ሲቀነስ 7 ኔጌቲቭ 4 ወይም ሲቀነስ 4 ይሆናል ማለት ነው እኩል ይሆናል 2x ከዛ አንድ አይነት ተርሞቹን ወይም ላይክ ተርሞቹን ባንድ ጎን ላምጣ እንዴት ነው ባንድ ጎን ማመጣው በቀኝ በኩልም በግራ በኩልም 2x ልቀነስ በግራ በኩል 2x ቀነስ ያው 0 ይሆናል አይደል ከዛ 3x ሲቀነስ 2x ሲቀነስ 4 ይሆናል 3x ሲቀነስ 2x 1x ነው 1x ሲቀነስ 4 እኩል ይሆናል 0 ይለኛል ስለዚህ ቺን ሲቀነስ 4 የምትለውን ለማስወገድ በግራም በኩል በቀኝም በኩል 4 ብደምር ይሄ ማለት ምንድነው 4 እዚህ ጋር ብደምር እዚህ ጋርም 4 ብደምር ምን ይሆናል እነዚህ ይጣፋሉ 4 ሲቀነስ 4 0 ይሆናል x ለብቻዋ ተቀራለች x እኩል ይሆናል 4 ስለዚህ የxን ዋጋ አገኘው በሚገርም ሁኔታ ደግሞ የxን ዋጋ ካገኘው የyንም ዋጋ ማግኘት ይችላል ምክንያቱም ቅድም እንደተነጋገርነው x ሲደመር 1 እኩል ይሆናል y x ዋጋን ደግሞ እናቃለን ስለዚህ በx ፋንታ የ4ን እናስገባ ስለዚህ ምን እናደርግ በሰማያዊ ላድርገው በx ፋንታ 4ን ላስገባና 4 ሲደመር 1 እኩል ይሆናል y ስለዚህ y ስንት ነው y እኩል ይሆናል 4 ሲደመር 1 5 ስለዚህ አሁን ምንድነው የyን ዋጋ አግኝቻለሁ የxን ዋጋ አግኝቻለሁ ስለዚህ የዚህን ጥያቄ ግማሽ መልሻለሁ የxን ዋጋ አገኘው የyን ዋጋ አገኘው ግን እሱም ብቻ ሳይሆን የጠየቀኝ ጥያቄው የae ስንት እንደሆነ ጠይቆኛል ae ec be እና bd ስንት እንደሆነ ጠይቆኛል ae ምንድነው ae ማለት ከዚህ እስከዚህ ያለው ነው አይደለ ae እያንዳንዱን ልስራው በ ብርቱካን ማለት አድርገው ae ስንት ነው x ሲደመር 1 ራሱ ጥያቄው የነገረኝ ማለት ነው ae ማለት x ሲደመር 1 x አችን ስንት ናት 4 ናት ስለዚህ ምንድነው ማድረግ የሚጠበቅብኝ 4 ሲደመር 1 ማድረግ ነው ae ስንት ሆነ 5 ስለዚህ ae 5 ነው ማለት ነው ከዛ ሴትኛው ነው የተጠየቅኩት ከዛ ደግሞ የተጠየቅኩት ec የሚባለው ነው ec እንግዲህ ae እና ec እኩል ከሆኑ ec ስንት ነው ማለት ነው ec ስንት ነው ማለት ነው እሱም 5 ነው ምክንያቱም ae 5 ከሆነ ecም 5 ነው እኩል መሆን አለባቸው ae 5 ከሆነ ae 5 ከሆነ ecም 5 መሆን አለበት ከዛ ደግሞ de ኦ አይዲ አይደለም የተጠየቁት ቢኢ ነው የተጠየቁት ቢኢ ቢኢ ምንድነው ቢኢ ደግሞ ምንድነው 2x ነው ራሱ ጥያቄው የነገረኝ 2x እንደሆነ ነው
ስለዚህ 2x ነው። x-ን ደግሞ እናቃለን የx-ን ዋጋ። የx ዋጋ 4 ነው። ስለዚህ በx ፋንታ 4 እናስገባና ba ስንት ሆነ? 2 ጊዜ 4 ይሄ ማለት 8። ስለዚህ ba 8 ነው ማለት ነው። መጨረሻ ላይ ምንድነው የተጠየቅኩት? bd የሚለው ነው። bd ማለት ይሄ ሁሉ ዳያጎናል ማለት ነው። ይሄ ማለት እቺኛዋ እና እቺኛዋ ቢደመሩ ማለት ነው። ስለዚህ እነሱ ነው ትንሽ ረዘም ያለው ስሌት። bd ማለት 2x ሲደመር 3y ሲቀነስ 7 አይደል? እንግዲህ አሁን መተካካት ነው የሚጠበቅብኝ። 2x ማለት 2 ጊዜ x ማለት ነው። 2 ጊዜ x ስንት ነው? x 4 ከሆነች 2 ጊዜ 4 ይሆናል። 2 ጊዜ 4 8 ነው። ስለዚህ 8 ልበል። ከዛ ሲደመር y ደግሞ ስንት ነው? y ደግሞ 5 ነው። ስለዚህ ሲደመር 3 ጊዜ 5 ሲቀነስ 7 ይሆናል ማለት ነው። ይሄ ማለት 8 ሲደመር በመጀመሪያ ቅንፍ ውስጥ ያለውን ልስራ፣ ቅንፍ ውስጥ ደግሞ መባዛት የሆነውን ልስራ። 3 ጊዜ 5 ስንት ነው? 15። 15 ሲቀነስ 7 ስንት ይመጣል? 8 ይመጣል። ስለዚህ 8 ላድርገው። 8 ሲደመር 8 ስንት ነው? 16። ስለዚህ ቦታውን ላስፋ። ስለዚህ BD እኩል ይሆናል። ይሄን ላጥፋና ትንሽ ላስተካክል አጻጻፊ ስለማያምር። BD እኩል ይሆናል 16። ስለዚህ አሁን ጥያቄዎቹን ሁሉ መለስን ማለት ነው።